በድብቅ ፕላስቲክ ሰርጀሪ የተሰሩ አምስት አርቲስቶች ትንሽ በዛ ያለ ሜካፕ እንኳን አነጋጋሪ በሚሆንበት በሀገራችን ኢትዮጵያ ፕላስቲክ ሰርጀሪ የተሰሩ አርቲስቶች እንዳሉ ማወቅ ለማመን ይከብዳል። ታዲያ ወደ ፕሮግራማችን ከመላፋችን በፊት ጥቂት ስለ ፕላስቲክ ሰርጀሪ ትንሽም በላችሁ። አንድ ሰው በፕላስቲክ ሰርጀሪ ቦርጭና ትርፍ ስጋውን ማጥፋት፣ የቆዳውን ቀለም ማንጣት፣ ዳሌ እንዲሁም የሰውነት ቅርጽን ማስተካከል ወይም የማይወደውን የፊት አካሎችን ማስተካከል፣ ጠባሳ ማጥፋት፣ የቅንድብና የፀጉር ንቅለት ከላን ማድረግ ይችላል። ይህንንም ለማድረግ የሚጠይቀው ክፍያ እጅግ በጣም ውድ በመሆኑ ብዙ ሰዎች አይደፍሩትም። ነገር ግን ፕላስቲክ ሰርጀሪ የተሰራ ግለሰብ ከጅምሩ የምናውቀው ከሆነ ወይም ፎቶ ካለን እንዴት በቀላሉ መለየት እንደምንችል አያይዘን የምናይ ይሆናል። በቀዳሚነት ግን በድብቅ ፕላስቲክ ሰርጀሪ የተሰሩ አምስት ኢትዮጵያዊ አርቲስቶችን ከአምስት ወደ አንድ እንመለከታለን። ይህ ሃና ለሚዲያ ነው። ለፕሮግራማችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። አምስተኛ አርቲስት ፍሬያት የማነ። ፍሬያት የማነ በጣም ቆንጆ እንዲሁም በተለያዩ ፊልሞችና ሙዚቃ ክሊፖች ላይ በድንቅ ብቃቷ የምናውቃት ተወዳጅ አርቲስት ናት። በንግድና በትወና እንዲሁም በማስታወቂያዎች ጠቀም ያለ ሀብትን አካብታለች። ታዲያ ይህች አርቲስት የማትወደውን የሰውነት አካሏን በፕላስቲክ ሰርጀሪ ለማስተካከል ምንም አይነት የገንዘብ ችግር አይኖርባትም። ስለዚህም አርቲስቷ በቀላሉ አድርገዋለች። አብዛኞቻችን የአርቲስቶቻችን የማይታመን የፊትና የሰውነት ገጽታ ስናይ በሜካፕና በስፖርት እንዲሁም በምቾት ብቻ የመጣ ይመስለናል። ነገሩ ግን ወዲህ ነው። ፍሬያት የማነ ከ15 ዓመት በፊት የአርቲስት ጆኒ ራጋ ቆንጆ እንዳንቺ የሚለው ሙዚቃ ክሊፕ ላይ ስትሰራ በጣም ጠቆር ያለችና የፊት ቅርሷም ቀጠን ያለ ነበር። የዛሬ 5 ዓመት ገደማ ግን ጉደኛ ነች የሚለው ፊልም ላይ ስትሰራ የፊቷ ቅርጽ ወደ ክብነት ተቀይሮ ቤቢ ፌስ ሆኗል። ታዲያ የፕላስቲክ ሰርጀሪ ባለሙያዎች እንደሚሉት አንድ ሰው ከቀድሞ ገጽታው በጣም በሚያስደምም መልኩ ከተቀየረ ያ በእርግጠኝነት የፕላስቲክ ሰርጀሪ ውጤት ነው። ምክንያቱም ፕላስቲክ ሰርጀሪ ከሜካፕ የሚለየው ታጥቦ የማይለቅ መሆኑ ነው እንጂ ሁለቱም የሰዎችን ውበት ለማጉላትና ለማስተካከል የመጡ የቴክኖሎጂ ውጤቶች ናቸው። በመሆኑ ፍሬያት የማነ ዝናያት ሜካፕ ሊመስለን ይችላል። ነገር ግን አርቲስቷ ከሜካፕ ጋር በየቀኑ ለመታገል ስትል በመጠኑም ቢሆን ፕላስቲክ ሰርጀሪ የተሰራች አንዱ አርቲስታችን ነች። አራተኛ አርቲስት ሰላም ተስፋዬ። አርቲስት ሰላም ተስፋዬ በጣም በአጭር ወቅት ከወለደች በኋላ የቀድሞ የሰውነት ቅርጿን እንዴት ልትመልሰው ቻለች ሲሉ ብዙ አድናቂዎቿ ይነጋገሩባታል። አንዲት ሴት ከወሊድ በኋላ እንኳን በኦፕሬሽን ወልዳ በምጥ እንኳን ብትገላገል ቦርጭ ማውጣቷ የግድ ነው። ታዲያ አርቲስት ሰላም ተስፋዬ በሰርጀሪ ከተገላገለች በኋላ 3 ወር ባልሞላ ጊዜ ውስጥ እንዴት ወደ ተስተካከለ አቋም ልትመለስ ቻለች? ታዲያ ይሄን የመሰለ የተስተካከለ አቋም 3 ወር ባልሞላ ጊዜ ውስጥ አርቲስቷ እንዴት ልታመጣው ቻለች? አብዛኞቻችን ስፖርት ሰርታ ይሆናል የሚል ድምዳሜ ላይ እንደርስ ይሆናል። ነገር ግን ማንኛውም አይነት ስፖርት በወሊድ የመጣን ውፍረት 3 ወር ባልሞላ ጊዜ ውስጥ አይመጣውም። ይልቁኑ አርቲስት ሰላም ተስፋዬ ያረገችው ነገር ቢኖር ይህንን የሰውነት ቅርጿ እንዳይበላሽ ወደ ፕላስቲክ ሰርጀሪ ባለሙያ ጋር ማቅናት ነበር። ምክንያቱም አርቲስቶች የሰውነት ቅርጽና ገጽታቸው ከሚሰሩት ሙያ ጋር በቀጥታ ተያያዥነት አለው። አርቲስቷ የሰውነት ቅርጿን ማስተካከል ካልቻለች ከትወናውና ከማስታወቂያው ልትቆራረጥ ትችላለች ማለት ነው። በመሆኑ ይህንን ቅርጿን ለማስተካከል ስትል አርቲስት ሰላም ተስፋዬ ፕላስቲክ ሰርጀሪ ቴክኖሎጂ ተጠቅማለች። ሶስተኛ ሃናን ታሪክ። በኢትዮጵያ ውስጥ ለሚሊዮን የቀረበ የኢንስታግራም ተከታይ በመያዝ የማስታወቂያውን ኢንዱስትሪ እየተቆጣጠረች ያለችው ሃናን ብዙ አይነት የፕላስቲክ ሰርጀሪዎችን ተጠቅማለች። ከነዚህም ውስጥ የመጀመሪያው የቅንድብ ንቅለ ተከላ ሲሆን አብዛኞቻችን በኩል የተሰመረ እስኪመስለን ድረስ እንቸገራለን። ነገር ግን ይህንን የመሰለ ቴክኖሎጂ እያለ
በዚህ ደረጃ የናጠጠች አርቲስት በየቀኑ ቅንድቧን በኩል ስታሰምር አትውልም። ምንም አይነት ሜካፕ ሳንጠቀም የሰራችባቸው ፊልሞች ላይ እንኳን ቅንድቧ በስተክክል እንደተሰመረ ነው። ሌላኛው ሃና ታሪክ ፕላስቲክ ሰርጀሪ የመጀመሪያ ልጇን በተገላገለች በአራተኛ ወር ሁለተኛ ልጇን አርግዛ ስትወልድ ቀድሞ ከነበረው ሰውነት ኪሎዋ 24 ኪሎ ግራም ያህል ክብደት ጨምራ ነበር። ቢሆንም ግን በአራት ወራት ውስጥ ክብደቷን እንደቀድሞ አስተካክላለች። ይህም የሆነው በፕላስቲክ ሰርጀሪ አላስፈላጊ ስብና ቦርጭን በማስወገድ ነው። እናም አርቲስቷ በአሁኑ ሰዓት በተስተካከለና በሚያምር የሰውነት አቋምና ቅርጽ ላይ ትገኛለች። ሁለተኛ ማርዘል። ይህች ታዋቂ የሜካፕ አርቲስት ባለሙያ አብዛኞቹን አርቲስቶቻችንን በሜካፕ በማስጌጥ የምትታወቅ ናት። በኢንስታግራም ገጿ ታች ባይ ማርዘል ከግማሽ ሚሊዮን በላይ ተከታይ ያሏት ይህች የሜካፕ አርቲስት ዳሌዋን ሙሉ በሙሉ በሚባል ደረጃ ፕላስቲክ ሰርጀሪ ተሰርታለች። በእርግጥ ይህ ቴክኖሎጂ በውጪ ሀገር የተለመደ ሲሆን በሀገራችን ግን ይህንን ሰርጀሪ ማድረግ እንደ ትልቅ መነጋገሪያ ርዕስ የሚታይ ነው። በመሆኑም ታዋቂዋ የሜካፕ አርቲስት ማርዘል በፕላስቲክ ሰርጀሪ ምክንያት በአሁኑ ሰዓት የሚያምርና የተስተካከለ አቋም ልትይዝ ችላለች። አንደኛ በስራት ገመቹ። ደራሲና ተዋናይ እንዲሁም በአሁኑ ሰዓት የቴሌቪዥን ፕሮግራም አዘጋጅ ሆነች በስራት ገመቹ ለመጀመሪያ ጊዜ በሰው ለሰው ድራማ የተከሰተች ሲሆን ከዚያም በኋላ ዋዚማ በተሰኘው የራሷ ድርሰት የሆነው የቴሌቪዥን ድራማ ፕሮዲውስ በማድረግ እንዲሁም በመተወን ለይታ ያበቃች በአሁኑ ሰዓትም ህይወቴ የተሰኘው በእውነተኛ ታሪክ ላይ ተመሰረተ ጥናታዊ ፊልም በፋና ቴሌቪዥን ላይ አዘጋጅታ ወደ ተመልካች እያደረሰች ያለች የኪነ ጥበብ ባለሙያ ናት። ታዲያ ይህች አርቲስት ከዚህ ቀደም የሚያውቋት ሰዎች መልኳ እስኪጠፋባቸው ድረስ ነው የተቀየረችው። የዚህ ሚስጥር ምንድነው ሲባል መልሱ አንድና አንድ የሆነው የፕላስቲክ ሰርጀሪ ቴክኖሎጂ ውጤት ነው። ታዲያ ይህ የፕላስቲክ ሰርጀሪ ቴክኖሎጂ ከቱርክ፣ ከአሜሪካ እንዲሁም ከተለያዩ የውጭ ሀገራት ከመጡ ስፔሻላይዝድ ካረጉ ዶክተሮች በአዲስ አበባ ውስጥ እየተሰጠ ይገኛል። ውድ የሃና ለሚዲያ ቤተሰቦች ፕሮግራማችን የተከታተላችሁትን ይመስላል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንዲሆኑ በትህትና እንጠይቃለን። በቀጣይ እንዲቀርቡላችሁ የምትፈልጓቸውን አርቲስቶች በአስተያየት መስጫ ሳጥናችን ውስጥ በማስቀመጥ ያጋሩ። ይህ ቪዲዮ ከተመቻችሁ ላይክ እና ሼር ማድረግ እንዳይረሳ። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት።